Assalamu alaikum wa rahmatullahi wa barakatuh. እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን ውድ እህቶቼ። እናንተ ጋር እንዴት ነው? ሁሉ ነገር ሰላም ነው? ሰላም ነው ብዬ ተስፋ አደርጋለሁ። አላህ ሰላም ያደርጋችሁ በእያላችሁበት ሁላችሁንም ይጠብቃችሁ ይያልኩኝ። የዛሬ ቪዲዮአችን ስለ ጉበታችን ነው። ለጉበታችን በጣም ጠቃሚ የሚባሉ ሻይና ምግቦች ወይንም መጠጥና ምግቦችን አጠር ያሉ በጣም ወሳኝ የተባሉ ሁላችንም ለማግኘት አከባቢ አይገኝም ውድ ነው የምንለው ነገር አይደለም ትኩረቱ ካለን እውቀቱ ኢንፎርሜሽኑ ካለን በጣም ቀላል ነው ለማግኘትና እነዚህ ነገሮች እንጠጣ እንመገብላችኋለሁ ወደ ምግቦቹና ወደ መጠጦቹ ከመግባቴ በፊት ወይንም ወደ ገደለው ነው የሚባለው ወደ ቪዲዮ አላማ ከመግባታችን በፊት አንድ እንደ ማስጠንቀቂያ ወይንም እንደ ማስታወሻ ለነግራችሁ የምፈልገው ነገር አለ ቲክቶክ ላይ ነው ያየሁት በጣም ብዙ ሰዎች አይታችኋል ወይንም ብዙ ተመልካች ቪው አለውና የተለያዩ ሰዎች ናቸው የሰሩት ይሄንን ቪዲዮ ላስጠነቅቃችሁ ወይንም ውድ እህቶቼ በበለጠ አንብቡት ሳትገዙት ሳትጠጡት ልላችሁ ፈልጋለሁ እሱ ምን መሰላችሁ ሴቶችን ነው የሚመለከተው አብዛኛው እኛንን እናደርገውና ውፍረትን የሚቀንስ ቦርጭ የሚያጠፋ ጥሩ የሆነ ሻይ ነው እየተባለ ይሸጣል የሻይ ቅጠል ነገር ነው በጣም ሰርች አድርጌ ነበር እንዴት ነው ይሄ ነገር የሚለውንና አንዳንድ የተወሰኑ እህቶች ይሄ ነገር በጣም ጎጂ ነው ብላችሁ ኮሜንት አድርጋችኋል አብዛኛው ግን እንዴት ነው መጠጣው ስሙ ምን ይባላል ኬት ነው የገዛሽው እንዴት ነው ኦርደር ያደረግሽው ይሄንን ብቻ ነው የምትጠይቁት አብዛኞቻችሁና ውድ እህቶቼ ውፍረትን ለመቀነስ ተብለው የሚሸጡ የሻይ ቅጠል አይነቶች ውፍረትን ዳይሬክትሊ አይቀንሱም ውስጣችን ያለ ውሃ ወይንም ደግሞ ጠቃሚ የሚባሉ ውሃዎችን በመምጠጥ ይሄ ሻይ ወደ ሽንት ቤት እንድንመላለስ ያደርጋል ተግማጥ ያበዛል ልክ ውስጣችንን እያጠበ ያለ ነገር ያስመስለናል ይሄን እኮ እንደዚህ ቢቀንስ ኖሮ በጣም በውፍረት የሚሰቃዩ ሰዎች በተገላገሉ ነበር እንደዚህ በሾርት ከት በቃ ባጭሩ የሚቀነስ ሻይ በመጠጣት ብቻ ቢሆን ኖሮ ማለት ነው ስለዚህ ይሄ የንግድ ጉዳይ የቢዝነስ ጉዳይ ነው ያስቀነሰ ትንሽዬ ቀጠን ያደረገን ይመስላል ግን ዲሃይድሬት እንድንሆን ወይንም እንዲጠማን ውስጣችን ያለ ውሃን ምጥጥ አድርጎ በመጨረስ በዋነኝነት ጉበትን የሚጎዳ ንጥረ ነገርም አለበት የበለጠ እናንተ ማንበብ ትችላላችሁ ስለዚህ ውድ እህቶቼ ያስመሰልብናል እንጂ ትክክለኛውን አግባብ የሆነ ውፍረትን እየቀነሰ ወይንም እነዚህ ባድ ኮሌስትሮል የሚባሉ መጥፎ ስብኡን ቀስ በቀስ እያቃጠለ አይደለም እያስመሰለብን ኦርጋናችንን እየጎዳ በዋነኝነት ጉበትን እየጎዳ ስለሚሄድ ሻይ ተብሎ የሚሸጡ ውፍረት መቀነሻ አጭር መንገድ ምንም ኤክሰርሳይዝ ሳንሰራ ምግብ ሳናስተካክል እንቅልፋችንን ሳናስተካክል እንዲሁ የሚቀንስ ነገር የለም ቢኖርም ደግሞ እየጎዳን ሌላ በተጓዳኝ ሌላ ነገርን ዳሜጅ እያደረጋችሁ ስለሆነ ይሄን ነገር ትኩረት ስጡበት የምትጠጡትን ነገር የምንበላው የምንውጠውን ነገር እያሰብን ሊሆን ይገባል ትንሽዬ ሾርት ታይም ወይንም ደግሞ አጠር ያለ አስመስሎን ለውጥ ያሳየ የሚያስመስለባችሁ ነገሮችን እውነት መስላችሁ እንዳትገቡበት ሊቆጨን ይችላል እላችኋለሁ በመቀጠል እንግዲህ ወደ ቪዲዮ ወደ ዋናው አላማችን ስንገባ ጉበት ማለት ከአምስቱ ኦርጋኖች በአንደኛ ደረጃ የተቀመጠ ትልቁን ሚና የሚጫወት ጉበት ነው ለህይወታችን ወይንም ለጤንነታችን ማለት ነው ስለዚህ እንደ ጥቅም አንጻር ደምን ማጣራት ግሉኮስን ማምረት ቫይታሚንሶችን ሚነራሎችን የተለያዩ ነገሮችን ኪፕ አድርጎ እንዲጠቅሙን ማድረግ በጣም በርካታ የሆኑ ጥቅሞች አሉትና መርዛማ ነገሮችን ከምንበላው ከምናመነጫቸው ከኢንቫይሮንመንቱ ከተለያዩ ነገር የምናመነጫቸው መርዛማ ቶክሲክ ነገሮችን እሱ ነው እያጠበ ምግብ እንዲፈጭ የሚያደርገው ቀጥታ ጨጓራ ጋር አይደለም ምግብ የሚፈጨው እሱ በሚያመነጨው አረንጓዴ ነገር ምግባችን ብትን ብሎ ስራውን እንዲሰራ ወደ በየቦታው እንዲሄድ የሚያደርገው ጉበት ነው ጉበት እንቅልፍን ይፈልጋል በዋነኝነት ጉበት አልኮልን በጣም ይጠላል ጉበት እንክብካቤ ይፈልጋልና እንቅልፍ እረፍት እናድርግበት ምግቦችን እንመገብበት እላችኋለሁ ወደ ምግቦቹ ስንገባ በአንደኛ ደረጃ ቀላሉና አብዛኛው ሰው የማያደርገው ንጭ ሽንኩርት ነው ንጭ ሽንኩርት አንድ ፍሬዋን
ሁለት ፍሬ ሶስት ፍሬ ያለላችሁ እየለመድን ከሄድን በተለይ ደግሞ የሚመከረው በባዶ ሆዳችን ቢሆን ነው። አንዳንድ ሰው በባዶ ሆዱ ደግሞ ጨጓራው ላይችል ይችላል። የራሳችሁን ባህሪ እናንተ ናችሁ የምታውቁት። የተመረጠው ግን ትንሽዬ በራብን ሰዓት ወይንም ሆዳችን በጣም ሙሉ ባልሆነበት ባልጠገብንበት ሰዓት ነጭ ሽንኩርትን ሳይበስል ጥሬውን ምናልባት ከማር ጋር ሊሆን ይችላል የተመረጠ ነው። ጧት ላይ ቢሆን የተመረጠ ነው። ከሰላጣ ጋርም ሊሆን ይችላል። ትንሽዬ ከተፍተፍ አድርገን እሳት ሳይነካው ነጭ ሽንኩርት ትልቁን ሚና ይጫወታል። ሴላኒየም የሚባል ሚነራልን ይዞ ይገኛል እና ይህ ሴላኒየም ደግሞ ቶክሲክ የሆኑ ነገሮችን ከጉበታችን በማስወገድ የጉበትን ጤንነት በዋነኝነት ከሚጠብቁ ነገሮች ነጭ ሽንኩርት ነው ማለት ነው። ሌላኛው እርድ ነው። የእርድ ሻይን በመጠጣት የሞቱ ሴሎችን የተጎዱ ሴሎችን ሪኒው ያደርጋል፣ ያድሳል። ራሱን የተጎዱ ሴሎችን ራሱን እንዲመልስና ጤናማ ሴሎችን እንዲያመርት ያደርግልናል ማለት ነው። ሌላኛው ደግሞ የእርድ ሻይን እንዴት እንደሚጠጣ ከዚህም በፊትም ደጋግሜ እርድን ስለምወድ ነግሬያችኋለሁ። ቪዲዮን ማየት ትችላላችሁ። የእርድ ሻይ ጠጡ። ሌላኛው የቀይ ስር ወይንም ቀይ ስር ነው የሚባለው አይደል? የቀይ ስር ጁስን ጥሬውን ወይንም ደግሞ ትንሽ የጠበስ ጠበስ አድርጎ እንዳመላችን ሙክክ አድርገን በማብሰል ሳይሆን ቀይ ስርን ጁሱን ጥሬውን በመጠጣት ወይንም ደግሞ ትንሽዬ ለብ ለብ አድርጎ በመብላት። ሌላኛው ደግሞ ከመጠጦች አረንጓዴ ሻይና ቡናን በመጠኑ ምናልባት ውድ እህቶቼ የሚያጋጥመንና ሁልጊዜ እኛ ጋር በተለይ ሴቶች ጋር የሚያጋጥመን በፔሪድ በመውለድ በተለያዩ ነገሮች በቂ ምግብ ባለመብላት የደም ማነስ ያጋጥመናል እና ይሄ አረንጓዴ ሻይና ቡና ደግሞ ካፊን ስላለው ለጉበታችን ቢጠቅመንም ደም ማነስ ላለባቸው ሰዎች ሞር አይረናችን ሎው እንዲሆን ስለሚያደርግ አይረናችን እስኪስተካከል ድረስ ቡናና ሻይን ወይንም ማቆም ወይንም መቀነስ አለብን። ግን አይረናችን ጥሩ ላይ ከሆነና አስፈላጊ የሚባል ሄሞግሎቢን መጠናችን ካለ ቡናና ይሄ አረንጓዴ ሻይ በጣም ለጉበታችን አስፈላጊ የሚባሉ የሻይ አይነቶች ናቸው ማለት ነው። ቡናና አረንጓዴ ሻይ ግን ደም ማነስ ካለባችሁ መጠንቀቅ ይኖርብናል። ሌላኛው ደግሞ መሽሩም ነው። መሽሩም ወይንም እንጉዴ ነው የሚባለው። መሽሩም በጣም በጣም የጉበት ጤንነትን ከሚጠብቁ ምግቦች አንዱ ነው ማለት ነው። እነዚህ ነገሮች ጉበትን ብቻ አይደለም ለኩላሊታችን፣ ለተለያዩ ጤንነታችን በተዘዋዋሪ ይጠቅማሉ። ግን ስለ ጉበት ስላነሳን ነው። አቮካዶ በጣም ተፈጥሯዊ የሆነ ጠቃሚ የሆነ ፋት ያላቸው ነገሮች እነ አልመንድ፣ ለውዝ፣ ከሽዋ እነዚህ ነገሮች በጣም ወሳኝ የሚባሉ ምግቦች ናቸው ማለት ነው። ሌላኛው ደግሞ ኦሊቭ ኦይል፣ ኤክስትራ ቨርጅን ኦሊቭ ኦይል ጥሬውን ከሰላጥ ጋር በመብላት ትንሽ የለብ ለብ ማድረግ። ሌላኛውና ወሳኙ ብዙሃችን የማንጠቀመው ደግሞ የጥቅል ጎመን ጁስ ጥሬውን ወይንም በሰላጣ መልኩ ሊሆን ይችላል። ጥቅል ጎመን ሳናበስል መብላት ብንለምድ፣ ጁሱን መጠጣት ብንለምድ፣ እስካበሰልን ደግሞ ለ3-4 ደቂቃ ለብ ለብ አድርጎ ቀጭ ቀጭ የሚለውን በደንብ ሳይበስል መብላት ትልቁን ሚና ይጫወታል ለጉበታችን ጤንነት። ደግሞ መጠንቀቅ ያሉብን በጣም በጣም ትኩረት ልንሰጠው የሚገባ በደንብ መጠንቀቅ ያለብን አንደኛ የእንቅልፍ እጥረት እንዳይኖርብን። ውዷ እህቴ በቂ እንቅልፍ ለመተኛት እንሞክር። ይህ ወሳኙ ነገር ነው። ሌላኛው ጨውና 3ቱ ነጫጭ ነገሮች ይሉታል ጥናቶች። ጨው ነው፣ ስኳርና ጮማ የሚባሉ ነገሮችን ዘይታማ ነገሮችን ለመቀነስ እንሞክር እላችኋለሁ። ይህ ነገር ጉበታችንን በጣም ስለሚጎዳብን ከ3ቱ ነጫጭ ነገሮች ራቁ። እንግዲህ 3ቱ ነጭ ሽንኩርትም ነጭ ስለሆነ ወደ እሱ ሳትገቡ ስኳር፣ ጨው እና ጮማ የተባሉ ነገሮችን እንቆጠብ። የታሸጉ ነገሮችን ለማቆም ለመቀነስ እንሞክር። አረንጓዴ ነገሮችን እንብላ። ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። ጤንነታችንን በተቻለን መጠን እንጠብቅ፣ አላህ ይጠብቀናል። በተቻለን መጠን ግን እኛም ትኩረት